የዛሬ ዝግጅታችን ካህናት ሊቃውንት እንዲሁም ደግሞ ብፁዕ አቡነ ኤርሚያስ እዚ ከኛ መካከል አክብረውን ተገኝተውልናልና ልዑል እግዚአብሔር ስሙ የተመሰገነ ይሁን። የዛሬ እንግዳችን ሶሊያና ተፈራ እንደምን ይፈታሽ? 16 አመት ሽ 9 ምንድነው የሚባለው? እሱ አንተ ልጠይቅ ምንድነው የሚባለው? አይኔማ ማምለጤ እኮ ነው ምንድነው የሚባለው ያልኩት። አንቺ ንገሪኝ እንጂ ምንድነው የሚባለው? ማህደር ሳሊና ስም ተቋል። አይኔ ምሳሌ እንዳለው አላውቅም። ምንድነው ምሳሌው? የመቤታችን የቅድስት ድንግል ማርያም ምሳሌ ነው። እነዚህን ትልልቅ እንግዶች የጋበዝንበት ምክንያት ምንድነው? ስላንቺ የሰማነው ነገር ስላለ ነው። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ እንዲፈትኑልን ወደዚህ ጋብዛለሁ። እንግዲህ ለርሱ አሳልፍ እየሰጥቻለሁ። ይሄ እኔ ሙያ አይደለም። የኔ ሙያ በቃ እዚህ ጋር ቃል ትምህርት ሲጀመር ከምንድነው የሚጀምረው? አትብገጽ። እስኪ እሱን በይልን። አትብገጽ ወኩለን ተየበትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በቅድስት ስላሴ እንዘ አምን ወት ማህፀን እክህደከ ሰይጣን በቅንመዛቲ እመ ቅድስት ቤተክርስቲያን እንተ ይእቲ ስም እየ ማርያም ጽዮን ለዓለም ዓለም። ረሽማን ይባላል። ዲያቆን ጌታቸው ቀን ዲያቆን አሁን ብዙ ጊዜ ስም እየ ማርያም የሚለው ልብ አንለው ማለት ስም እየ በጣም ነው የሚገርም። ሰላም ለኪ ስትይ ሰላም ለኪን ዘን ሰግርን ብለኪ ማርያም እምነን አስተበቁ አኪ አማርዌን አዊ ተማይ ጸነ ብኪ በንታና እሚኪ ወያቄ ማብኪ ማይበረና ዮም ድንግል ባርኪ። የሰኞ ውዳሴ ማርያም መጀመሪያ ምንድነው? ውዳሴ ሃለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚአ ግእዞ ለአዳም ህዙነ ወትኩዘ ልብ ወያግቦ ሀበዘ ትካት መንበሩ ሰአሊ ለነ ቅድስት። የሰኞ ውዳሴ ማርያም መጨረሻ ምንድነው? ብርሃን ዘበአማን ዘያበር ለኩሉ ሰብ ለሌ ነብሩ ውስተ ዓለም በእንተ ፍቅረ ሰብ መጻይከ ውስተ ዓለም ወኩሉ ፍጥረት ተፈሳ በምጻትከ ስማድሃንኮ ለአዳም እምስህተት ወረሰይካለ ሔዋን አጋዚተ እምጸይረ ሞት ወውሃብ ከነ መንፈሰ ልደት ባረክናከ ምስለ መላእክቲከ ሰአሊ ለነ ቅድስት። ባንተ መምጣት ባንተ መውረድ ባንተ መወለድ ፍጥረት ሁሉ ደስ አለው እና ይህን ለማያዝ ግድ ወንድ መሆን ያስፈልጋል። የመንግስተ ሰማያት ጉዳይ የማይመለከተው የሰው ዘር የለም። ወደ ሳሉ ስንሄድ አንቲ ወቱ እዘር ያ ሙሴ ወነደሳት ወይቱ ዊዘው እቱ ወልደ እግዚአብሔር መጻው ሀደረ ውስተ ከርስኪ ያሳ ተመለኮቱ ይያው አያ ስጋኪ ሰአሊ ለነ ቅድስት። የሳሉስ ዳሴ ማርያም መጨረሻ ምንድነው? ተፈስሂ ኦ ማርያም እም ወአመት መለዘስ ተጽንኪ ሲብህው መላእክት ወኪ ሩቤል ሰግዱ ሎቱ በፍርሃት ወሱራፌል ዘን በለዝራት ይሰፉ ክናፊሆም ወይብሉ ዘንቱ እቱ ንጉሰ ስብሃት መጻ ይስራይ ኃጢአት ዓለም ሰአሊ ለነ ቅድስት። ቴሌቪዥን ከፍቶ ለማየት ልጆቹ ታኙ እንዴ? አልተኙም? ታዳጊዎቹ ወጡ አሉ ይህ ብለው መሳቀቆ ያሳስበናል። ናብሊስ ሀገሬ ቢዝነስ ድንቅ ልጆች ምን ልታዘዝ? እንዲሁም የእሁዱን አዝናኝ ዝግጅት ዘና ሀገሬን ጨምሮ ተወዳጅ የሀገሬ ቲቪ ፕሮግራሞችን በሀገሬ ቲቪ ይከታተሉ። አዲስ የዜና መልክ ይዞ የቀረበ የቴሌቪዥን ጣቢያ እየተዝናኑ መረጃዎችን የሚያገኙበት በዩቲዩብ በቲክቶክ በፌስቡክ እና በቴሌግራም ሀገሬ ቲቪን አሁኑኑ ላይክ እና ሰብስክራይብ በማድረግ የሚመጥኑት መረጃ እንዲደርሶት ይፍቀዱ። ሀገሬ ቲቪ የዶንኪ ቲዩብ አጋር ነው እና አመሰግናለሁ። ቀጥሎ እንግዲህ ደግሞ የረቡዕ ዳሴ ማርያም ነው አይደል? ረከብኪ ጸጋም በይልኝ። ረከብኪ ጸጋ መንፈስ ቅዱስ አደረ ለይሌክ ወይደል ኡል ጸለለኪ ኦ ማርያም አማን ወለርኪ ቅዱሳ መድህኑ ለኩሉ ዓለም መጻዋታ ነነ ሰአሊ ለነ ቅድስት።
አሃዱ ዘም ቅድስት ስላሴ ርእዮት ትናና አጽናነ ሰማይ ሰማያት መጻው ሀደረ ውስተ ከርሰ ድንግል ወኮነ ሰባ ከማነ ዘንበለ ኃጢአት ቧቲታ ወተወልደ በቤተልሔም በከመ ሰበኩ ነቢያት አድሃነነ ወቢዘወነ ወረሰየነ ህዝበ ዚአሁ ሰአሊ ለነ ቅድስት እያለች ያለችው ከቅድስት ስላሴ ወይም ከሶስቱ አካላት አንዱ ከሰማይ ሰማያት ወደ ሰው ልጆች ወደ ምድር ዘንበልዳለ። የአርብ መጀመሪያው ምንድነው? ውዳሴ ሃለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይት ነበበለ ተአርብ ቡርክት አንቲ ማነስቶ ብሩክ ፍሬከርስኪ ኦ ማርያም ድንግል ወላዲተ አምላክ ዘንበለ ርክስ ሰረቀ ለነም ኒኪ ጻየ ጽድቅ ዋቅረበነ ተይተክነፊሁ እስመ ውእቱ ፈጠረነ ሰአሊ ለነ ቅድስ ማርያም ንጽሕት ንስቲ ድግም ይልል እዚህ ማርያም ንጽሕት ድንግል ወላዲተ አምላክ ማይመንት ሳሊተ ምህረት ለወሉደ ሰብ ሰአሊ ለነ ሀበ ክርስቶስ ወልኪ ይስራይ ኃጢአተነ ሰአሊ ለነ ቅድስት። ይገርምና ዘቀዳሚ ትንግባ አንቺ ውእቱ ዘመድ ንስቲ በይ አንቲ ውእቱ ዘመድ ዘምስሮ ዳዊት ወለድኪ ለነ በስጋ መድኃኒነ ኢየሱስ ክርስቶስ ዋህድ ቃል ዘማብ ዘምቅድመ ዓለም ህቡ ሀባረሶ ወነሳ እምኔኪ አርአያ ገብር ሰአሊ ለነ ቅድስት። ቀዳሚት ዳሴ ማርያም መጨረሻ ምንድን ነው? ተፈሲሂ ኦ ምሪተ ጸጋ ድንግል ዘንበለ ርክስ ልክት ንጽሕት ክብረ ኩሉ ዓለም ብርሃን ዘይት ጠፍ መቅደስ ዘይት ትነሰስ በትረ ሃይማኖት ዘይት ጸን እስማኩም ለቅዱሳን ሰአሊ ለነ ሀበ ክርስቶስ ወልድኪ ሄር መድኃኒነ ይምሃረነ ይሳሃለነ ይስራይ ኃጢአተነ ሰአሊ ለነ ቅድስት። አንቺ ውእቱ ማዕጠንት እንዳይልልስ ከሰንበተ ክርስቲያን ጋር አንቲ ውእቱ ማይጣንት ዘወርቅ እንተ ጾርኪ ፍመሳት ቡሩክ ዘነሳ መቅደስ ዘይሰሪ ኃጢአተ ወይደ መስስ ጌጋ ዘውእቱ ዘእግዚአብሔር ቃል ዘተሰባ እምኔኪ ዘይረገላብሁ ርእሶ ዕጣነ ወመሥዋዕተ ስሙረ ሰአሊ ለነ ቅድስት። አንቲ ውእቱ ማይጣንት ዘወርቅ እንደው ድንግል ማርያም አንቺም ያን ማይጣንት ትመስልኛለሽ ነሽ ይላልኩ እና አንቺ እንደዛ ሆነሽ እንደ ማይጠንቱ ሆነሽ ልጅሽ ደግሞ እንደ እጣኑ ሽታ ነው። ሴቶች ይሄን ነገር እንዳያውቁ ምንድነው የሚከለክላቸው? የከተማ ልጆች ይሄን እንዳያውቁ ለምን ይከለክላቸዋል? ምንድነው የሶሊያና ቤተሰቦች የበለጠ ጸጋ በስቶልሽ ለማየት እግዚአብሔርን ለማመስገን ያብቃቸው ወላጆችሽ ይዘውሽዋል። ምን ውልፍት የለም። ቅዳሴ ማርያም ሲባል ሰዓታት ሲባል ቅዳሴ ሲባል ምን ይያልን እንደሆነ ዓለም ሊያውቅ ይገባል። እግዚአብሔር የማይጠራበት የእግዚአብሔር አንድነት ሶስትነት የማይነገርበት ነገረ ስጋዌው የማይተነተንበት የምስጋና ክፍል ይባል። የቅዳሴያችንም የሰዓታታችንም የማህሌታችንም ማዕከሉ ክርስቶስ። ቅዱስ ብርሃን ደግሞ ሲባል የማን ድርሰት ነው? የቅዱስ ያሬድ። ይገርማል። የኢትዮጵያዊው ሊቅ የቅዱስ ያሬድ። ስለዚህ የመጀመሪያው እንደምናንቀጠብና ውዳሴ ወግናይ ለእማ አዶናይ ቅድስት ወብጽዕት ስቤት ወብሪት ክብርት ወልዕልት አንቀጸ ብርሃን ማርገ ሕይወት ወመይደረ መለኮት ቅድስተ ቅዱሳን አንቲ ውእቱ ኦ እግዝእትነ ወላዲተ አምላክ ማርያም ድንግል ተሰማይኪ ስምረተ አብ ወመይደረ ወልድ ወምጽላለ ዘቅዱስ መንፈስ ኦ ቡርክትም ኩሉ ፍጥረት አንቲ ውእቱ እየንተ አርያም ዘበሰማያት ዘኮንኪ አርያመ በዲበ ምድር ብኪ አስተማሰሉ ቅዱሳን ነቢያት ካህናት ወነገስት ገብሩ ሎሙ ቅድስተ ቅዱሳን ወስቴታ ጽላተ ኪዳን ወልድኪ ሳይሎ ይክፍለነ ሰአሊ ለነ ቅድስት። ግንቦት 21 በጀመረው ሚሊዮኖችን የማፍራት እንቅስቃሴ በርካቶች የአህዱ ቤተሰብ ሆነዋል። እኔም የአህዱ ባንክ ቤተሰብ ሆኛለሁ። እርሶስ አሁኑኑ ሂሳብ ይክፈቱ፣ ሂሳቦን ያንቀሳቅሱ፣ አክሲዮኑን በመግዛት የአህዱ ባንክ ባለቤት ይሁኑ። ተጋብዘዋል። በአቅራቢያው የሚገኙትን ከ68 በላይ የአህዱ ባንክ ቅርንጫፎች በአካል ይጎብኙ። አህዱ ባንክ የኢትዮጵያን ባህልና ሴቶችን አቀናጅቶ ዘመኑን የዋጀ የባንክ አገልግሎት እየሰጠ ሲሆን እንዲሁም የሞባይል ባንኪንግ፣ የኢንተርኔት ባንኪንግና ሌሎችንም ዘመናዊ የባንክ አገልግሎቶች በሰፊው እያዳረሰ ነው። ከከተማ እስከ ገጠር ያለውን ፍላጎት ታሳቢ ያደረጉ የብድር አገልግሎቶችንና የወጪና የገቢ ንግድ አገልግሎቶችን በአጠቃላይ የተሟላ የባንክ አገልግሎት ይዞ መጥቷል። አህዱ ባንክ አስተማማኝ ነው።
استماسناكي قدست وبزيت سبيت وبريت كبرت والقلت بمسوف زورك زو استيتاها بستيوات زو ردم سمايات وبهوات لكلو زي أمن كياهو ويولى منهو بأمين وبلب سمور مثل الله بيمانو والدكي سايلوك فلانا سآلي لانا قدست ديكو قدس ياري بدرساتو مبيتاتشنن بمسوف زورك لجوان بمنا يما السلام غروم عدل يلي قدرت فليانا نمسلو لجوچاچن يهم بيوقو مندنو غدار كيمستري غون لا غون كفيزيكس غون لا غون رياض من انقفات يونا من هونالو نيالش علماوي دكتور بسغام تاكمي يالش لنفسم تاكمي يالش كدنغل ماريام يتقمنو يالم مداني ኢየሱስ ክርስቶስ ደግሞ እናንተናል ዛሬም ወደፊትም የመጠቀሚያ ጊዜ የማያልፍበት መድኃኒት ነው። ወበሳድስ እንደይዘን ወበሳድስ ወር ተፈነወ ገብርኤል መልአክ መሐበ እግዚአብሔር አባአቲ ሀገር ዘገሊላ አንተ ስማ ናዝሬት አበድንግል አንተ ተፈህረት ለብእሲ ዘስሙ ዮሴፍ ዘንቤተ ዳዊት ወስማ ላይ እቲ ድንግል ማርያም በአ መልአክ አብሃ ወይቤላ ተፈሲህ ፍሴት ኦሜ ተጸጋ እግዚአብሔር ምስሌኪ ቡርክት አንቲ ማንስ ወረአያ ደንገጻትም ቃሉ ወሃል ወሃለ ተትብ ፎኑ ከመዝኑ እንጋ አማይ ታሙ ወይቤላ መልአክ ለማርያም ይትፍሪ ማርያም ስመ ከብኪ ሞገሳ በሃ በእግዚአብሔር ወናሁ ተጸነሲ ወተወልድ ወልደ ወተሰም ይዮ ስሞ ኢየሱስ ስሞ ኢየሱስ እቷቢ ወይሰመ ولد الأول ويهبوك زيبير أملاك من بلا داويت أبهو وينقس لبيت يأقوب العالم والبو مايلك لمنقستو تبيلو مريم لملاك أفوني كوون أني زنتون زي أمر بسي أفوني كوون أني أوسعى ملاك ويبيلا منفسك زيبير كدوس يمزل إليك وإلى الأوليز إلي لكي زني يتولد من ليكي كدوس أتو يسمى ولد الأول وناهو السابتنين تماز مادكي يأتيني زنسات وركبت ولد بالهقاتها وبرساتها وناهو ساجز زنتو ورلنتي بلوا مكان سمالبو نگر زيسانو لغزيابير تبيلو مريم لملاك نايا امتو لغزيا كلو نايا امتو يكون اني بكما تبيلني اغزيابير يمسكن يوند لج ابات كون كون دقلد ورك 15 كان الفي بالبيتين بسلام يتغلغلچو بمقرز تقلالا هوسبيتال نو يزرفو بالموياوچ سبسب بلو አክሲዮን ፈጥረው ያቋቋሙት ይህ መቅረዝ ተክላላ ሆስፒታል ከስድስት በላይ የቀዶ ጥገና ክፍሎች አሉት። እርግጥ የኔ ባለቤት አዋላጆቹ ከፍተኛ ሞራል ሰጥተዋት በመጥ ቢሆንም የተገላገለችው ቀዶ ጥገና ካስፈለገ መቅረዝ ተክላላ ሆስፒታል ሁሉ ምክምናዎች በብቁ ስፔሻሊስቶችና ሰብ ስፔሻሊስቶች ነው የሚሰጡት። በተለይም በልዩ ቅናሽ ለእናትና አባቶቻችሁ እማ ጥቅልና አባ ጥቅል የሚል ፓኬጅም አዘጋጅቷል። መቅረዝ ተክላላ ሆስፒታል ለናንተና ለቤተሰባችሁ የጤና ፍላጎት ወደ መቅረዝ ተክላላ ሆስፒታል ጎራ በሉ። ቀምሼንም መሰክርላችሁ እጅግ የተዋቡ የመኝታ ክፍሎቻቸው መኖሪያ ቤቱን ሁሉ ያስረሳሉ። ሐኪሞቻቸው 24 ሰዓት በሳምንት 7 ቀን በትጋት ያገለግላሉ። ካሳንቺስ የቀድሞ ዮርዳኖስ ሆቴል አሁን የመቅረዝ ተክላላ ሆስፒታል ህንጻ ሆኗል። ለማንኛውም የህክምና ፍላጎታችሁ በ0952 27 27 27 መቅረዝ አጠቃላይ ሆስፒታል ባለቤቴን መታችሁ ሳጠይቋ ታዝቢያችኋል። በቃ አሁን ደግሞ ያለችልን የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን እንግዲህ ወደ መልካ ማርያም ነው አንቴጂ ወደ መልካ ኢየሱስ ከዛ ቀድመሽ መልካ ሚካኤል ጀመርሽ ነው ተባለ። አይ ጨርሻለሁ ጨርሽው ወይ ወይ የመጀመሪያውን እስኪ በይልኝ መልካም ኪል አንሰ ኃይለ ከወነ አድህነነ ሚካኤል ረድ አነ በጸሎትከ ተማይጸነ አርዌ ጊግዊ እይም አነ ወይም ስጠነ ምነገነቱ ዘሄዱ ለአዳም አቡነ ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመጽሐፈ ሶበ ጽው ስመከ ካሲትየ አፈ ረዳይ ምንዱባን ሚካኤል በከመታለም ዘልፈ ለረድዮትየ ነአ ሰፊሃከ ክንፈ ዳዊትን ጀምርሻል? አዎ። ምን ደረሽ? መዝሙረ ዳዊት 10 ይገርማል። ይሄ መጽሐፉ ስም ትማሪበት ነው? መዝሙረ ዳዊት ውስጥ ያለው መዝሙረ ዳዊት ነው። ይሄ ማይደር ይባላል። አዎ፣ እሱ ማይደር ይባላል።
ይገርማል አስረዳሽኝ እስኪ አሳይኝ ሰው ልኩ ምን አንግታለች ምን ይዛለች ይያለች ነበር አሳያቸው እንጂ የመጀመሪያው ምንድነው የመዝሙረ ዳዊት መጀመሪያው ካሪ ዘጻድቅ ካሪ እሱም በይል በቃሌ በቃልሽ ያሽው ይገርም ነው سوحات لآب وولد ونفس قدوس لآلم ولآلم وآلم فكاري زز عرقان وزهاتان مزمور زداويت هالليلويا بسو بأسي زي هورا بمكر رسيان وزي قوم استفنو تهاتان وزي نبل استمن برمست سالقان زدايمو حقق زيبير سمرتو وزهقو ينبب مقالتا وليليتا ويكون كما إز انتا تكلتا بموزماي انتا توف فريها ببقزيها وقوصلاني يتنقف وكلو زقبري في الزم أكو كما زي هاتان سا أكو كما زي دايمو كما مريت زي قهفو نفاس مقد زمد ربين تزي يتنسو راسيان امدين وإي هاتان استمكرا زاركان اسمي أمر اجزي أبهير فنو تومو لزاركان وفنو تومو السال هاتان تتف اسم آب وولد ومنفس كدوس أحد واملاك آمين بمن لو عالم لالاتشو كريستيانو تشولو የዘንድሮን የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል የት ለማክበር አስባችኋል? ለምን ካሊፎርኒያ ላይ አንገናኝም? ጁላይ 8 በሆተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም ኢትዮጵያውያን ተረባርበን በገዛ ነው በታላቁ ገዳማችን በታላቅ የንግስ ስነ ስርዓት የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል ይከበራል። ቅዳሜ ጁላይ 8 በስፍራው በአካል እንገናኝ። የሚያነብሰው ውሃ መውረጃ ላይ እንደተተከለ ዛፍ ነው። እንታ ተወፈረ በበጊዚያ እዚህ በእውነት ከፍ ያለ ወራል ብንሰጣ ለዚህ አሁን አንቺ ለዚህ ከገባሽበት ቀኔ በተገብ ያለሽ ቀኔውን በደንብ አድርገሽ አገባብ ምንለውን ጭምርት ይያለሽ ከዛ በኋላ ብሉያትን አዲሳትን በትርጓሜ ለማወቅ አትቸገሪ ብሉያትን አዲሳትን ለሴቶች ታስተምሪልናለሽ ለህፃናት ታስተምሪልናለሽ አገለግልሽ ስለዚህ በዘመናዊ አደረጃጀት ያብነት ትምህርት ቤቶችን በከተማም በገጠርም ይያደራጁ ሶላያናንና ሶላያናን የመሰሉ ልጆችን ማሳተፍ ይሄ ቀዳሚ ተግባራችን ነው ሊሆን የሚገባው በየ በዚህ አጋጣሚ ማሳሰብ ፈልጋለሁ በጣም ነው ደስ ያሰኝሽ ሶላያና በርችልን ተመቸሽ በጣም ብዙ ሰው ያደነቀልኝ ነው ዩኒቲ ጋርመንት ነው ለክቶ መስፋት የሚያክላቸው የለም ከ30 በላይ ዲዛይን ከ60 አይነት በላይ ጨርቆች አላቸው ለሙሽራ ለሚዜ ለተመረቂ በቃ ሽክ በልክ ማለት ነው የሰፉት ያምራል እንደገና ሬዲሜድስ ብትሉ በጣም የሚገርም ነው ዩኒቲ ጋርመንትን እናንተም ዘንጡበት ስልካቸውን ደወል ደወል አርጉላቸው እሺ ወጻባታችን ባለፈው በሚዲያ አንድ ዝግጅት አንድ መርሃ ግብር ሲተላለፍ አይቼ ነበር እና ዛሌርሶ በርካታ ያብነት ተማሪዎች ከሰሜን ወሎ አካባቢ ከመማሩበት ቦታ ተሰደዋል አሁን የት እንደገቡ ራሱ አይታወቅም ብለው ሲያወሩ ሰምቼ ነበርና 183ቱ አብያተ ክርስቲያናት በጦርነቱ የተመቱ ናቸው ከኒ መካከል በተለይ 14ቱ ሙሉ በሙሉ አመድ ይሆኑ ናቸው አንዳንዶቹ በጣም በከባድ ሁኔታ የተመቱ ናቸው አንዳንዶቹ ደግሞ ግድግዳ ደና ሆኖ መስኮታቸው በራቸው ጣራቸው በእንዲህ አይነት ደረጃ ላይ የፈረሱ ናቸው እርግጥ ነው እንኳንስ የእግዚአብሔር ቤተ መቅደስ የወፍም ጎጆ ሲፈርስ ያማል እና እነዚህ 182 አብያተ ክርስቲያናት እንደየደረጃቸው ምናልባት ይሄንን የሚያዩ የእግዚአብሔር ቤተ ሰዎች ይሄን የእግዚአብሔር ቤት መልሽ ያሰራሉ ብለው ቢያስቡ ከስንት ብር ጀምሮ እስከ ስንት ብር ሆነ ይታወቃል ብዙ አባታችን ይወጣ ግምት ይኖራል አለ እንግዲህኛ በተቻለ መጠን ያው በገጠሩ ደረጃ ነው እናስበው ከ500 ሺህ ብር ጀምሮ የሚጠገኑአሉ 1 ሚሊዮን 2 ሚሊዮን እስከ 3 ሚሊዮን ወጭ ቢደረግ የሚጠገኑአሉ በዚያን ጊዜ ወጣታችን እስከ 5.8 ሚሊዮን ድረስ ይሰራሉ ያ ማለት ገበሬው በጉልበቱ ያግዛል አካባቢው ላይ የሚገኝ ድንጋይ ያቀርባል ይሄንን በማሰራት ይሄን በመጠገድ ደግሞ ሚድኑ ሰዎች አሉ። እነዚህ 182 አብያተ ክርስቲያናት ከ500 ሺህ ብር ጀምሮ እስከ 5.5 ሚሊዮን ብር ድረስ
بنفس وكف وين بمهابر وين ببودين يهونو ادميل كاتشو نيجزاير بيتن بسر رويالو مين ما يبزو سوى شارلو من البات ياقات عميل النسوليوني چلالنا ميسات تفوبت عدراشا ياو هزباتشن بونات ملكام هزبنو اسرارات وردو چارلو اندشارات متو سمانيا قلت تابيات كريستيانات هالو عندما تواصل سدست وكرابية كريستيانات يقدس لالي ولان جمرو اكاونت وچمارك نمثالي አዋሽ ባንክ ዳሽን ባንክ አቢሲኒያ ባንክ ወጋገን ባንክ ቡና ባንክ እነዚህ ባንኮች አጫጭር ቁጥሮች አላቸው አንድ አይነት እንግዲህ የተወደዳችሁ መመናን ከልጅነት እስከ ዕውቀት የእግዚአብሔርን ቤት በሰራው ያላችሁ ስትመኙ ለኖራችሁ በማንኛውም መልኩ ቤተክርስቲያንን በአስራት በኩራትም በመጽዋትም ማገዝና መታገዝ የምትፈልጉ መመናን እንግዲህ የብፁዕ አባታችን ቡራኬ عندما يعمل تنتس فارغ قالوا يا وتمرت بيت يازدك عجنيو كرم تكرم وشتر الناس تمدشال يكرستنا هادي تصورو يجيه ريمادان سران داي قوارد نمادرق سامي حايا أمنست بمريمي مادداراش كاكرنس البسار جنرو نجو ممنان ከቤተ ክርስቲያናችን ተከታዮችም ውጭ ብዙ የሌላ እምነት መምህራን መሪዎች የሚገኙበት ፕሮግራም ተዘጋጅቷል። ያው ካንተ ጀምሮ ጋብዣለሁ ያለሽ አንድ ጥያቄ ልጠይቅ። እሺ። በማህበረ ቅዱሳን ላይ ከጻነት ጀምሮ ያገለገልኩ ማደግ ስለምፈልግ እሱ ላይ እንድታገናኛኝና እንድታስከባኝ። አናባል ሞን ትፈልጋለሽ? የማህበረ ቅዱሳን ተወካይ በመካከላችን አሉ። ሳቸውን ወደዚህ ጥሩልኝ እስቲ። አረፍ ወል ጌታ። አንድ ሰው አባል ለመሆን ከፈለገ መስፈርቱ ምንድነው? ጊዜውን ዕውቀቱን ገንዘቡን ለቤተክርስቲያን መስጠት የሚችል ማንኛውም ሰው አባል መሆን ይችላል። ስለዚህ ለመመዝገብ እንዴት ነው ወይ በስልክ ነው ወይስ በአካል ነው አድራሻው እንዴት ነው በአካል ቢሮ መጥቶ መመዝገብ ይቻላል 5 ኪሎ ቅድስ ማርያም ቤተክርስቲያን አጠገብ የማህበሩን ትልቅ ህንጻ ላይ አራተኛ ፎቅ ላይ መጥቶ መመዝገብ ይቻላል እናነት ከመሰራቸው ትልቁ ስራዎች የጌታችን የእምነታችን ኢየሱስ ክርስቶስ ትምህርት ወንጌል ለዓለም ሁሉ እንዲደርስ ማድረግ ነው ይሄውም አንደኛ በከፍተኛ ትምህርት ተቋማት የሚገኙ የዩኒቨርሲቲ ተማሪዎች ዓለማዊ ትምህርት ጎን ለጎን ኦፍሳይት ትምህርት እንዲማሩ እናደርጋለን ቃለ እግዚአብሔር ለዓለም እንዲዳረስ እናደርጋለን ትውልድ እንተላለፍ ከምናደርግበት አካል አንዱ ያብነት ትምህርት ቤትን ማጠናከር ነው ለእንዲሁም 24 ቴሌቪዥን መራ ግብር ከፍተን ሰዎች ባሉበት ቃለ እግዚአብሔር እንዲሰሙ ያደርግን ገኛለን እግዚአብሔር እድሜና ጤና ይስጣችሁ እቺ ልጅ እንግዲህ የማህበሩም የማህበረ ቅዱሳን ቴሌቪዥንም አገልጋይ ሞን ትፈልጋለሽ አይደል ስለዚህ ተቀበሏታላችሁ በደስታ እንቀበላታለን አሃዱ ባንክ ዘመኑ የደረሰባቸውን ቴክኖሎጂዎች አካቶ ተደራሽ የሆነ ነው ቡክፈቱ ቆጥቡ አንቀሳቅሱ በአካል ቅርንጫፎቹን ጎብኙ አሃዱ ባንክ የዶንኪ ቲዩብ የዳይመንድ ደረጃ ስፖንሰር ነው እና መሰግናለን ሄሎ ሄሎ የስልክ ጥያቄ ልጠይቅህ ነው ተዛጋጅ አሃዱ ባንክ መሪቃል ምንድነው የአሃዱ ባንክ መሪቃል ምንድነው መሪቃሉ ከብዞች ለብዞች ከከል ተመልሷል 5000 ብር ተሸልመሻል ሁለተኛ ጥያቄ ከብዙዎች ለብዙዎች ሲል አሃዱ ባንክ ምን ማለት ነው ብዙዎች ባንኮች ከብዙዎች ሰብስበው ለተወሰነ ሰው አብዛኛው ማሻጃ ጠይቀው ጭምር የሚከፍት ነው አሃዱ ባንክ ግን ከብዙዎች ሰብስቦ ለብዛው ለብዙዎቹ ምናልባትም ሳቸውን ተነሳሽነታቸውን አይቶ ማሻጃም ሁሉ ሳይጠይቅ ብድር የሚያበድር ተቋም ትልቅ ተቋም ነው ማለት ነው በትክክል ተመልሷል የ10000 ብር ተሸላሚ ሆነሻል እንኳን ደስ ያለሽ አሃዱ ባንክና የሀገሬ ቴሌቪዥን ቲሸርቶች ተዘጋጅተውልሻል ይሄ ቀድም ለነበረሽ ፐርፎርማንስ ነው እሺ በአሃዱ ባንክ ከረጢት ነው ምሽልምሽ የአሃዱ ባንክ ኮፍያም አለ ሀገሬ ቲቪ ግን ታያለሽ አዎ እነት አንተ ራስህ ነው ያለሽ እኔን ታኛለሽ በሀገሬ ቲቪ በጣም ነው ማመሰግነው ብራቮ ሀገሬ ቲቪ ከልጆቻችሁ ጋር ብታዩት የማትሳቀቁበት የቴሌቪዥን ጣቢያ ነው በተለይ የሶሻል ሚዲያ ፕላትፎርሞቹን ቲክቶክ ፌስቡክ እና ዩቲዩብን ሰብስክራይብ አድርጋችሁ ከሀገሬ ቲቪ ጋር ቤተሰብ ትሆኑ አዎንታዊ ለውጥ ለማምጣት ማህበረሰቡን ለማገልገል ይሰራል ሀገሬ ቲቪን ከልብ እናመሰግናለን ይሄ የአሃዱ ባንክና ሀገሬ ቲቪ ሽልማት ነው ሻይና ትኩስ ነገር መጣ አብታሙን ይሻል ዛሬ